ከፋይናንሻል ሴክተሩ ተጨማሪ የመንግስት ሰራተኞች በሙሉ ያንዶ ደሞዛቸውን እየለቀቁ ዲያስፖራው የንግዱ ማህበረሰብ አቅማቸው የቻለ ዜጎች በሙሉ በተለያየ መንገድ ለገበታ ለሀገር የሚችሉትን እያዋጡ ይገኛሉ። ይህ ስራ ተጠናክሮ መቀጠል አለበት፣ ባህልም መሆን አለበት። ምክንያቱም ኢትዮጵያን በልመና መቀየር አንችልም። ዋናው ኢትዮጵያን የሚቀይረው የኛ ጭንቅላት፣ የኛ ሪሶርስ፣ የኛ አጠቃላይ ፖቴንሻል መሆኑን አምነን ካለን እያካፈልን በትጋት መስራት ከቻል ኢትዮጵያን የቀየሩ ጉዳይ በእጅጉ የሚሳካ ፕሮጀክት መሆኑን ማየት ማመንም ማረጋገጥም ይቻላል። ትናንት በሶማሌ ክልል በነበረን ቆይታ አንዳንድ የግል ኮንትራክተሮች ኢትዮጵያ ኮንትራክተሮች ቀን ብቻ ሳይሆን በማታ ሺፍት እየሰሩ በኮንትራክት ከተሰጣቸው አመት በአንድ አመት ቀንሰው ስራ ለማስረከብ ኮሚትመንት አሳይተዋል። ይህም የሚያመለክተው በመንግስት መጀመር ብቻ ሳይሆን መጨረስን ከግብ ማድረሳችን፣ በግሉ ሴክተር እንዲሁ መጀመር ብቻ ሳይሆን መጨረስ ልማድ እየሆነ ቢሮን አካባቢን ማስዋብ ከተማን ማስዋብ ባህል እየሆነ ስለመጣ አጠቃላይ የሀገራችንን ገጽታ የሚቀይረው የኛ ጉልበት፣ የኛ ጭንቅላት፣ የኛ ሀብት መሆኑን ማመን ያስፈልጋል። የኛ ጭንቅላት፣ የኛ ጉልበትና ሀብት ከተደመረ በአጭር ጊዜ ውስጥ ኢትዮጵያን የበለጸገች ያማረች ለዜጎቿ የምትመች ስራ የምትፈጥር ሀገር ማድረግ ይቻላል። የገበታ ለሀገር ፕሮጀክት በኢትዮጵያ ውስጥ 3 ቦታዎች ላይ ሰፋፊ ስራ ስለምንጀምር በራሱ ስራው ሲጀምር ብዙ ሰዎች የስራ እድል ያገኛሉ። ከስራው በኋላም የስራ እድል ይፈጥራል፣ አካባቢውን ይቀይራል፣ ቱሪስት ይስባል፣ የኢትዮጵያን ገጽታ ያሻሽላል። በብዙ መልኩ የሚያዋጣ ፕሮጀክት ስለሆነ ዘንድሮ በተባበረ ክንድ እነዚህን ፕሮጀክቶች ካሳካን በኋላ በሚቀጥለው ዓመት ደግሞ ሌሎች ክልሎች እያስፋፋን በፍጥነት ሀገራችንን የማልማት የመቀየር እና ገጽታውን የማሻሻል ጉዳይ በእኛ በኢትዮጵያውያን እጅ ላይ የወደቀ መሆን አውቀን በትብብር መንፈስ መስራት እንዳለብን ይታመናል። እነዚህ ፕሮጀክቶች እንዳይሳኩ ከሰላም አንጻር የሚያጋጥሙን ቻሌንጆች አሉ። የሰላሙ መደፍረስ ዋነኛ መንስኤ እነዚህ ስራዎች እንዳይሰሩ ነው። ሀገራዊ ፕሮጀክቶች እንዳይከናወኑ መንግስት አይኑን ከልማት አንስቶ ወደ ሌሎች ጉዳዮች እንዲያተኩር የማድረግ ስለሆነ መላው የኢትዮጵያ ሕዝብ ለሰላም ቅድሚያ ሰጥቶ ብልጽግናን በሚያረጋግጡ ጉዳዮች ደግሞ ተክቶና ተደምሮ እንዲሰራ ጥሪን እያቀረብኩ ገበታ ለሀገር ከአንድ ወር ባነሰ ጊዜ ውስጥ መጨረሻ ፕሮግራሙ በእራት ይጠናቀቃል። ለዚህም በዲያስፖራ ላሉ ወገኖቻችን ከተለያየ ሀገር በርከት ያለ ገንዘብ አዋጥተዋል። እጣ እየወጣ ነው የሚገኘው። ቢያንስ እስከ 10 የሚጠጉ ምናልባት ከዛ በላይም ሊሆኑ የሚችሉ ዲያስፖራዎች በእራት ግብዣ ይሳተፋሉ። በመላው ኢትዮጵያ ከሰራተኛው እና ከዜጎች የተዋጣው ገንዘብ በእለቱ 5 እና 10 ሚሊዮን ብር መክፈል ባይችሉም የተወሰነ እጣ በማውጣት ሰራተኞችና ዜጎች እንዲሳተፉ ይደረጋል። በእራት ሁለት የኮንታና ዳውሮ አካባቢ ኤግዚቢሽን አንድ ሴንተር ላይ የሚኖር ሲሆን የጎርጎር አካባቢም ኤግዚቢሽን ይኖራል። የወንጪ እና ገንዲ አካባቢ ኤግዚቢሽን ይኖራል። በእነዚህ በእራት ላይ የሚሳተፉ ሰዎች በዚህ አካባቢ ያለውን አጠቃላይ ፖቴንሻል ልማት እና የባህል ትውፊቶች የምንማርበት ለእራትም ኮንትሪቢዩት የምናደርግበት እና ስራውን ኦፊሻል የምንጀምርበት ቀን በአንድ ወር ባነሰ ጊዜ ውስጥ የሚወሰን ይሆናል። እስከዚያ ባለን ጊዜ ውስጥ መላው ሰራተኛ የኢትዮጵያ ሕዝብና ባለሀብቶች ባላችሁ አቅም ሁሉ ገበታ ለሀገርን በመደገፍ የልማት አጋር መሆናችሁና የኢትዮጵያን ብልጽግና የምትመኙ መሆናችሁን እንድታረጋግጡ ጥሬን አቀርባለሁ። በሚቀጥለው ዓመት በሚኖረው እንደዚሁ አይነት የልማት ስራ ደግሞ በበለጠ አቅም እንድትዘጋጁና እንድትመጡ ከወዲሁ አደራ እያልኩ ለዛሬው አመሰግናለሁ ማለት ፈልጋለሁ።